ሞትን የሚያስታውከኝ ደምን የሚያስቀጥ ምግብ አልበላ ሳምባሉ የታመምኩት ልክ ማታ ከምሽቱ በኢትዮጵያ አቆጣጠር 12 ሰዓት በአውሮፓ 6 ላይ ሲሆን ቫይረሱ ወደ ውስጥ ነበር ያለው እና በጣም ያመኛል። በቃ ልነግራችሁ አልችልም። በቃ ሆስፒታሉ በጩኸት ነው በቃ የሚስተጋባው በጣም እና እዛ ያለሁበት ክፍል በጣም ትላልቅ መናፍስቶችን እግዚአብሔር አምላክ አይኖቼን ከፍቶ አሳየኝ። ነፍሴን ሊወስዱ ይመጡ እና ሩሙን ሞልተውት ነበር። እኔ ስሙንም ለመጥራት ለመጸለይ አቅም የለም። ግን ሙትት ባለ ስም በእምነት ስለወጣ በኢየሱስ ስም ስለ አንድ ባል በኢየሱስ ስም በቃ በጣም ስለደከምኩኝ በቃ ስሙን እጠራው ነበር። እንደዚህ አሁን ባለ እንደዚህ እግዚአብሔር በሰጠኝ በመለሰልኝ ስንፋስን ኃይል አይደለም በኦክሲጅን ነበር የምተነፍሰው። ግን እነዚህ መናፍስቶች ጌታ ነፍስሽን ሊወስዱ የመጡ የርኩሳ መናፍስቶች ናቸው አለኝና ያለሁበትን ሩም ሞልተውት ነበር ሊገሉኝ ማለት ነው። የሚገርም ነገር ነው። ስለ ሆስፒታል ጸልዩ፣ ስለ እስር ቤት ጸልዩ። አንዱ መናፍስቶች የሚሰሩበት ሆስፒታል እስር ቤት። ከዛ በኋላ እንዳልኳችሁ ስለታመሙ በኢየሱስ እያሉ ውልቅ በኢየሱስ ውልቅ በደከመው ድምፅ ከእምነት ስለሆነ አንድ በአንድ አሜን አሜን። አቅምን ቢያጣኝ ባጣ ብደክም ነገር ግን የልጅነት ስልጣኔን ተጠቀምኩት። ክብር ለእግዚአብሔር ነው። ስለዚህ አንድ በአንድ የሞት መናፍስቶች ለሞት የተላኩ ርኩሳን መናፍስቶች ነፍሰ ገዳዮች ወጡ። ጌታ በዙፋኑ ላይ ዛሬ የሞት ፍርሃት ወደ እናንተ ሲመጣ ራስሽን ለምን አታጥፊም የሚል የጭንቀት ፍርሃት ሲመጣ ስሙን ጥሪ እህቴ። ስሙን ከጠራሽ በኋላ ከጸለይሽ በኋላ ከተዋጋሽ በኋላ አሜን አሜን ከአንቺ ሲለቅ ታያዋለሽ። አሜን ክብር ለእግዚአብሔር። ልክ ስሙ ሲጠራ ርኩሳን መናፍስቶች መንቀሳቀስ ይጀምራሉ። ይገርማቸዋል። ስሙን ጠርተን መጸለይ ሲጀምር እኔማ አሁን በቃ ልክ እንደዛ ሲሆን ክብር ለእግዚአብሔር ነው። እኔ ማየው የምረዳው ማስተውለው የእግዚአብሔርን ኃይል ነው፣ የጸሎትን ኃይል። ጸሎት ማለት ከእግዚአብሔር ጋር አሜን አሜን ህብረት ማድረግ፣ ከእግዚአብሔር ጋር መነጋገር፣ ነገሮቻችንን የልባችንን የከበደንን ሁሉ ለእግዚአብሔር ማስታወቅ ነው። ጌታ በዙፋኑ ላይ ነው። ስለዚህ እየጸለያችሁ ጸሎት ጀምራችሁ መናፍስቶች ይዋጋሉ። የሚገርም ነገር ነው። ክብር ለእግዚአብሔር ነው። በጣም ተመስጦ ጸሎት ውስጥ ሆናችሁ ሀሳባችሁን በማከፋፈል ይዋጋሉ። ግራ በማጋባት ይዋጋሉ። ተስፋ በማስቆረጥ ይዋጋሉ። ተንበርክካችሁ አልኩ እየጸለያችሁ ነው። በሀዘን መንፈስ ይዋጋሉ። የሀዘን መንፈስ ነው። ሰዎች ግን አይመስላቸውም፣ አይገባቸውም። በሚስጥር ይዋጋሉ፣ በግልጽ ይዋጋሉ። በራስ ምታት የራስ ምታት ፍላጻ ይወረውራሉ። ብዙ ሰዎች ልክ ጾምና ጸሎት ሲጀምር በራስ ምታት በቃ ያመኛል። አንዷ ልጅ ጸሎት እችና ነይ በጾምና በጸሎት በጾም ሆነ ራሴን አመመኝ በቃ እና መምጣት አልቻልኩም። ግን ውጊያ ጥሳ ብትመጣ ኢየሱስ በዙፋኑ ላይ ነው። ሁልጊዜ እኔ አገልግሎት ሲኖረኝ በቃ ራሴን ያመኛል በቃ። እኔ ግን ኢየሱስ በዙፋኑ ላይ ነው። ሰራዊት፣ የክርስቶስ ወታደር ሰራዊት አሜን አሜን ምክንያት አይሰጥም። አሞኛል አይሰራም። ወታደሮች ነን አሜን። ስለዚህ ተፈወሱ ዘንድ ለሌላው ጸልይና ለሌሎች እየጸለይኩ እኔ ይፈወሳል። ራሴን ጭንና እጄ ጸልያለሁ አሜን ይለቃል። ክብር ለእግዚአብሔር ነው። እና ያ ነገር ሲሆን ወደ እናንተ ፍላጻ ሲወረወር ወዳጆቼ የሚሰራ ነገር አለ ማለት ነው። እየተሰራ ያለ ነገር አለ ማለት ነው። እግዚአብሔር ከእናንተ ጋር፣ እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር። ክብር ለእግዚአብሔር። አንዲት ልክ በተንበርክኬ ጸሎት ሲጀምራለች የተጣደ ነገር ረስተሻል ይለኛል አለች። ትሄዳለች ተነስታ ከተንበረከከችበት ወደ ወጥ ቤት። አንዳንዶቹ ሀሳባቸውን ስለሚከፋፍሉ ጸሎት ጀምሩ
ምግብ መስራት ይጀምራሉ። ኪችን ውስጥ ስራ ይጀምራሉ። እንዲያርጉ ጊዜን ጠርግ አድርገው ይችላል። እግዚአብሔር ገልብጥ። እንዳትጸልዩ፣ እንዳትዋጉት በተለያየ ነገር ቢዚ ያደርጋል። በቲቪ ቢዚ ያደርጋል፣ በወሬ ቢዚ ያደርጋል፣ በስልክ ቢዚ ያደርጋል። እናንተ ካልነቃችሁበት እንዲያርጉ ጊዜያቸውን ጥርግ አድርገው ይችላል። እግዚአብሔር ገልብጥ። ፕሮግራም ያለውን ፕሮግራም እንድትረሱ በማድረግ ይዋጋል። እንዳትጸልዩ በቃ በመጫጫን ይዋጋል። አዚምን ድንዛዜን በመርጨት ይዋጋል። የጎዳችሁ ያሳዘኗችሁን ሰዎች የእነሱን ጉዳት እየደጋገመ በማሳየት ተፈታችሁ እንዳትጸልዩ ይዋጋል። እግዚአብሔር ይገልብጥ። የስሙ ኃይል ግን ምንም አይነት ውጊያ ወደ እናንተ ቢወረወር ያቃጥሏል። የስሙ ኃይል ድል ታደርጋላችሁ። ጌታ በዙፋኑ ላይ አሜን። ሁልጊዜ እኔ ኢየሱስ ይባረክ ሳገለግል ስጸልይ እንዲሁ በቃ ቁጭ ብዬ ሁሌ ውጊያ በቃ ፍላጻ ይወረወራል። ጌታ በዙፋኑ ላይ የማይወረወር ፍላጻ ነው። በእግሮቼ ላይ ይወረወራል፣ በሰውነቴ ላይ ይወረወራል። ክብር ለእግዚአብሔር ነው። ግን አሜን አሜን። በስሙ ኃይል ስቃወሙ ይሄዳል። በቃ ከአንድ ደቂቃ በላይ ከሁለት ደቂቃ በኋላ መቆየት አይችልም። ክብር ለእግዚአብሔር ነው። ኢየሱስ ጌታ ነው። በጣም ትልቁን ውጊያ የማይቋርጥ ውጊያ በኃይል ያየሁት እስራኤል ነው። የእስራኤልን ሳይ እንጂ እዚህ ምን ውጊያ አላልኩኝ። ጌታ በዙፋኑ ላይ ነው። እስራኤል ላይ ቅዱሳን በብዙ ውጊያ በብዙ ሰልፍ ነው የሚያልፉት። ዝሙት ውጊያ አለ፣ የበሽታ ውጊያ አለ። አንድ ጊዜ በቃ መንፈሳዊ ዝግጅት እየተዘጋጀ በቃ በበሽታ ፍላጻ፣ በድምፅ ፍላጻ፣ በውጋት፣ በቁርጥማት በቃ ኢየሱስ በዙፋኑ ላይ ንጽፈውን ማዘጋጀውን ትምካ በማቋረጥ በተለያየ መንገድ ኢየሱስ በዙፋኑ ላይ ያ ራሱ አንድ የሚሰበር ነገር አለ ማለት ነው። በጸሎታችሁ ላይ ውጊያ ሲሆን እግዚአብሔር እየሰራ እንደሆነ ጸሎታችሁ እየተሰማ እንደሆነ አሜን አሜን አስተውላችሁ ነቅታችሁ አሜን አሜን ቀጥሉ እንጂ አታቁሙ። አንዳንድ ሰዎች በጣም ታግቼ ስጸልይ ውጊያ ይበዛብኛል ስለዚህ ሳቆሙ ደህና ነኝ ይላሉ። ታዲያ እንዴት ነው ምርኮሽ የሚለቀቅ? ካቆምሽው እንዴት ነው ልክ ደህና ማናገር በቃ ከጌታ ማነጋገር ጀምረሽ ህብረት ጀምረሽ ስታቆም ግንኙነቱን ያቋርጥሽ። ኢየሱስ በዙፋኑ ላይ ከወዳጆች ጋር ስልክ እያወራን ወይ ባትሪ ያልቅና ይቋረጣል። በሙክር ቢያለኝ ባትሪ ያልቆ ልክ እንደዚህ ሆነ እኮ እንደዚሁ በቃ አቋረጥሽ። ፈርተሽ አቋረጥሽ። ማንም ይፈራ? መፈራት ያለበት እግዚአብሔር ነው። መፈራት ያለበት ገና ነው እግዚአብሔር። የስሙን ኃይል ግን እየተጠቀምሽ አሜን አሜን በስሙ ኃይል ብትቃወሚ ብታፈልሽ ኃያል ሰራዊት አሜን። ስሙ ከስሞች ሁሉ በላይ ነው። ስሙ አንበረከከን አሜን አሜን። መንበርከክ የሚባል ማናውቀው አሜን አሜን። በስሙ የተጠራ ወንድና ሴቶች ልጆቹ ተንበርከከን እንድንጸልይ ለስሙ ክብር እንድንበረከክ አድርገን ስሙ ኢየሱስ ጌታ ነው እንድንል አድርገን አሜን አሜን። ክብር ለእግዚአብሔር። ያመነ ካልሆነ በስተቀር አሜን አሜን በእግዚአብሔር መንፈስ ካልሆነ በስተቀር በስጋ ኢየሱስ ክርስቶስ ወደ ምድር ላይ እንደመጣ የማያምን የአጋንንት ሐሰተኛ መንፈስ ነው ይላል። ክብር ለእግዚአብሔር። ይሄ ቅዱስ መንፈስ በእኛ ውስጥ አደረ፣ በእኛ ውስጥ ተቀመጠ። ጌታ በዙፋኑ ላይ ክብር ለእግዚአብሔር። የኢየሱስ ስም ከአብ ጋር አስታረቀ። ስማችን በሕይወት መዝገብ ላይ እንዲጻፍ አሜን አሜን ብርታት ሆነ፣ አቅም ሆነ፣ ጉልበት ሆነ። በስሙ ስንቴ ጌታ ታደገን። አንድ ጊዜ የነበርኩበት ቤት ስጸልይ በቃ ኢየሱስ ይባረክ ጸጥ ብሎ ኢየሱስ ይባረክ ዝም ብሎ የሳሎን መብራት የራስጌ መብራት አብርቶ መጸለይ እወዳለሁኝ እና ዝም ብዬ እንደዛ አድርጌ እየጸለይኩኝ በጣም ተመስጦ ውስጥ ሆኜ ቀና እላለሁኝ። እሳት ተነስቷል። የከፈትኩት የቤቱ ማሞቂያ እላው ላይ የፀጉር ማበጠሪያ አድርጌያለሁ። እሳት ይነዳል። እሳቱ የሚነደው ደግሞ በሩ ላይ ነው። በቃ
ደነገጥኩኝ። ግን ስሙን ጠራሁኝ። በኢየሱስ ስም ስለው እሳቱ እየቀነሰ በኢየሱስ ስም እየቀነሰ በሶስተኛው የስሙ ኃይል አጠፋው። ወዳጆች አልፌ መሄድ የማልችልበት እሳት ነበር። እየተቀጣጠለ እየነደደ ነበር። ክብር ለእግዚአብሔር። በቃ ስሙን ጠራው። ስሙ እሳቱ አጠፋው። ጌታ ይባላል። በምንም ሁኔታ ውስጥ ብታልፉ፣ በምንም ሁኔታ ውስጥ ብትወጡ ብትወርዱ፣ ስትደነግጡ፣ የሆነ ነገር ሲደርስባችሁ ስሙን ጥሩ። በስሙ ኃይል ተቃወሙ። ስሙ አዳኝ ነው። ስሙ ይታደጋል። የክርስቶስን ስም ማንም ምንም ሰዎች፣ የክፋት ሰራተኞች፣ ጠንቋዮች፣ ደጋሚዎች፣ አስማተኞች ሊቋቋሙት አይችልም። አሜን። ስሙ ሲጠራ ክብር ለእግዚአብሔር ነው። ልክ ኢየሱስ ይባላል። ቅዱሳኖች፣ የእግዚአብሔር ሰራዊቶች፣ የእግዚአብሔር ልጆች ጸሎት ሲጀምሩ የእግዚአብሔር እሳት በመናፍስቶች ላይ አሜን አሜን አሜን። የእግዚአብሔር እሳት ነው የሚወርደው። ክብር ለእግዚአብሔር ነው። ይቃጠላል። ጌታ ይባረክ። የእምነት ጸሎት አሜን አሜን ያቃጠላቸዋል። ለዚህ ነው የሚዋጉት። ክብር ለእግዚአብሔር ነው። ለመቋቋም ነው። በማድከም በማዛት የተለያዩ ፍላጻዎችን በመወርወር ይዋጋሉ። ጌታ በዙፋኑ ላይ ነው። ክብር ለእግዚአብሔር። እኔ አዲስ ወደ ጌታ እንደመጣሁ ተመስጦ ጸሎት እየጸለይኩ በር ይንኳኳል። ስከፍት ማንም የለም። ምንድን ልክ ቃል ሳነብ ደግሞ በቃ የማያቋርጥ በቃ የኃይለኛ አውሎ ነፋስ የለም። ይገርም ነው። ከዛ ደግሞ እንደገና ስንበረከክ በቃ ሽንት ቤት የሚያመላል ሰው ወዴን ይቆርጠኛል እና ይሄ የሚያሳየው ኢየሱስ በዙፋኑ ላይ ነው። በጣም በጸሎት በእምነት ጸሎት ርኩሳን መናፍስት እንደሚቃጠል እንደሚናወጡ ነው የሚያሳየው። ጌታ በዙፋኑ ላይ ነው። ከዛ ደግሞ በፍርሃት ይዋጋኝ ነበር። እግዚአብሔር ራስን የመግዛትን መንፈስና የፍቅር መንፈስ ሰጠኝ። የፍርሃትን መንፈስ አልሰጠኝ። በጣም ውጊያው በቃ ሲበዛብኝ ጌታዊ እንደዚህ ከሆነማ በቃ ብተው ይሻላል እስከ ማለት ድረስ ደረስኩኝ። ገና ነኝ፣ ገና አዲስ የተወለድኩኝ በጊዜው። ግን ጌታ ምን እያለ ቃሉን እየሰጠ ያጸናኝ ነበር። ለጥቂት ጊዜ ነው። ከዛ በኋላ ያጸናችኋል፣ ያበረታችሁማል፣ ፍጹማን ያደርጋችኋል። አሜን። ያ ቃል አጸናኝ፣ አበረታኝ፣ ታከለኝ። ክብር ለእግዚአብሔር ነው። ኢየሱስ በዙፋኑ ላይ። የእግዚአብሔር ቃል በእናንተ ውስጥ በሙላት ይኑር። ቃሉ በእኛ ውስጥ በሙላት ሲኖር በቃሉ ኃይል እንዋጋለን፣ በጸሎት እንዋጋለን፣ በምስጋና እንዋጋለን። አሜን። በምስጋና መዝሙር፣ ስሙን የሚያወድስ መዝሙር። አሜን አሜን። ክብር ለእግዚአብሔር ነው። ስሙን እየጠራ ለዚህ ነው የምታደርጉትን ሁሉ አሜን አሜን በክርስቶስ ስም አድርጉት ይላል። ለዚህ ነው ስንበላም ስንጠጣም አሜን አሜን በስሙ ምንዘጋው። ጌታ ይባረክ። ነገሮቻችንን በስሙ እንከፍታለን፣ በስሙ እንዘጋለን። ጌታ ይባረክ። ትእዛዝ ነው፣ የጌታ ትእዛዝ ነው። ኢየሱስ ስሙ አማላጃችን ነው። ኢየሱስ በዙፋኑ ላይ ነው። በአብ ቀኝ ስለኛ ይማልዳል። ክብር ለእግዚአብሔር ይሁን። ገና ደግሞ ወደ እግዚአብሔር መንግስት ወደ ህይወት በረት ላልገቡት ሁሉ ይማልዳል። ጌታ በዙፋኑ ላይ ነው። ስሙ ህልውናችን፣ ስሙ አለታችን። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ምላስ ሁሉ አሜን አሜን ኢየሱስ ጌታ ነው ይናገራል፣ ይመሰክራል። ክብር ለእግዚአብሔር ይሁን። ልክ ከፍ አደረገው እግዚአብሔር ያለ ልክ። ለምን? ኢየሱስ በዙፋኑ ላይ ነው። ኢየሱስ ታላቅ የመስቀሉን አሜን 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 ማዳን ስለኛ ክብር ለእግዚአብሔር ነው ተተፋበት፣ ስለኛ ተሰደበ፣ ስለኛ ተገረፈ፣ ስለኛ ተከሰሰ። ኢየሱስ በዙፋኑ ላይ ስለኛ በመጨረሻ ላይ ኢየሱስ ይባረክ። በርባን ኢየሱስን ከአመፀኞች ጋር አስረውት ማን ይፈታ? በርባ አመፀኛ ነበር፣ ወንበዴ ነበር።